የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎችን እንድትሰሙ በዝርዝር ዘንላችሁ ቀርበናል። ሁላችሁም ቪዲዮውን ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። የዋት አማጺ ቡድን ላይ የሚወሰደው ጠንካራ የማጥቃት እርምጃ ተጠናክሮ መቀጠሉን መንግስት አስታውቋል። በራያ ግንባር ታጣቂው ተደምሶና ተማርኮ እያለቀበት ይገኛል። ከመቀለ ከተማ በ30 ኪሎ ሜትር ርቀት ላይ በምትገኝ ወረዳ ውስጥ ከባድ ውጊያ እየተደረገ መሆኑ ተገልጿል። በሽሬና በደደቢት የተማረከው የህወሓት ታጣቂና ትጥቅ ብዛት ተገልጿል። ወራሪው ከባድ ድምሰሳ ተፈጽሞበታል። አየር ኃይል በራያ ግንባሮች በህወሓት ላይ መብረቃዊ ጥቃቶችን መሰንዘሩ ተረጋግጧል። በመቶዎች የሚቆጠሩ የቡድኑ ታጣቂዎች በጥቃቱ ተደምስሰዋል። የተጠመዱ የህወሓት ታንክና መድፎችም ከጥቅም ውጭ ተደርገዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ መግለጫ ሰጥተዋል። ጥምር ኃይሉ በህወሓት ላይ ከፍተኛ እርምጃ እየወሰደ መሆኑን ተናግረዋል። መንግስትና አሸባሪውን ህወሓትን በእኩል ሚዛን ላይ ማኖር በፍጹም ተገቢነት የለውም ተብሏል። እነዚህንና ሌሎችንም አሁናዊ መረጃዎችን በዝርዝር የምትሰሙ ይሆናል። በኢብሪት ተወጥሮ ሶስተኛ ዙር ጦርነት የጀመረ ህወሓት ቅጥቀጣው ሲበረታበት የተኩስ አቁም እንዲታወጅ ጠይቋል። ጥምር ኃይሉ ወራሪን እየደመሰሰ ትግራይ በመግባት በርካታ ከተሞችና አካባቢዎችን በመቆጣጠር ላይ መሆኑ ተገልጿል። በመከላከያ ድል ግስጋሴ የደነገጠው የህወሓት አመራርም በትናንትናው ምሽት አስቸኳይ ስብሰባ ተቀምጠዋል። በስብሰባውም አመራሩ ውጊያው በትግራይ ኃይሎች ከአቅም በላይ እንደሆነባቸው ገልጸዋል። ስለሆነም ጥምር ኃይሉ መቀለ ከመድረሱ በፊት በቶሎ የተኩስ አቁም ስምምነት መደረግ አለበት በማለት አመራሩ ከስምምነት ላይ ደርሰዋል። የህወሓት አማጺ ቡድን አሁንም ቢሆን ትግራይ የገቡትን የፌዴራል ኃይሎች እንዲወጡ በሙሉ አቅም እንደሚዋጋ ገልጸዋል። የጃጀው ትግራይን የሚያስተዳድረው አመራር በፌዴራል መንግስቱ ጠንካራ እርምጃ ተደናብሮ ራሱ በለኮሰው እሳት ተለብልቦ የሚይዘው አጥቷል። ለአሜሪካ፣ ለተባበሩት መንግስታትና ለአፍሪካ ህብረት ደብዳቤ አስገብተዋል። ለድርድርና የተኩስ አቁም ለማድረግ ዝግጁ መሆኑን በመግለጽ ውጊያው በአስቸኳይ እንዲቆም ተማጽኗል። ነገር ግን ጦርነቱን ቀድሞ ራሱ ህወሓት እንደጀመረው የሚያውቁት እነዚህ አካላት መስሚያቸውን ዝግ አድርገውበታል ተብሏል። በፌዴራል መንግስት በሽብርተኝነት የተፈረጀ ህወሓት ተናጠል የተኩስ አቁም ሊያደርግ እንደሆነም ተነግሯል። ሆኖም ግን የፌዴራል መንግስቱ ወራሪው ከያዛቸው ከአማራ ክልል አካባቢዎች ተጠራርጎ ሳይወጣ የተኩስ አቁም ያደርጋል ተብሎ እንደማይጠበቅ የመረጃ ምንጮች ተናግረዋል። የህወሓት አማጺ በሶስተኛ ዙር ወረራው ቆቦን ጨምሮ ሌሎችንም አካባቢዎችን መያዙ ይታወቃል። ሆኖም ግን በአሁኑ ሰዓት ቡድኑ ተደምስሶ ቆቦ ከተማን ለቆ እየወጣ ይገኛል። ይህ በእንዲህ እንዳለ የህወሓት አማጺ ቡድን ላይ የሚወሰደው ጠንካራ የማጥቃት እርምጃ ተጠናክሮ መቀጠሉን መንግስት አስታውቋል። ለጥምር ኃይሉ የሚደረገው የደጀንነት ተግባርም ከመላው የሀገሪቱ ክፍል ተጠናክሮ ቀጥሏል። ጦር ሰራዊቱ የህወሓትን የትግራይ የኮንክሪት ምሽጎችን በመደርመስ በርካታ ስትራቴጂክ ስፍራዎችን በመቆጣጠር ላይ ይገኛል። ትግራይ መቀለ ከተማ በአራት አቅጣጫ ከበባ እንደተፈጸመባትም ለማወቅ ተችሏል። ከመቀለ ከተማ በ30 ኪሎ ሜትር ርቀት ላይ በምትገኝ ወረዳ ውስጥ ከባድ ውጊያ እየተደረገ እንደሚገኝ አሁን ከደቂቃዎች በፊት በወጣ መረጃ ተገልጿል። ሰራዊቱ በተአምራዊ የድል ግስጋሴ ለመቀለ እየቀረበ ይገኛል። ጦር ሰራዊቱ በዚህ ግስጋሴው በቀናት ውስጥ መቀለ ገብቶ የህወሓት ጥጋብ ያበርዳል ተብሎ ይጠበቃል። መቀለ ከበባ ውስጥ መግባቷን የተረዳው የጃጀው የህወሓት አመራርም ከተማዋን እየለቀቀ ወደ ተንቤንና ሌሎችም ራቅ ወዳሉ የገጠር መንደሮች ለመደበቅ እየፈረጠጠ ይገኛል ተብሏል።
ትናንት ምሽት ላይ በበርካታ መኪና በተጫነ ታጣቂ ታጅቦ ከመቀለ ሲወጣ የነበረ አመራር ባመረረው ነዋሪ ከፍተኛ ተቃውሞ ገጥሞት ለደቂቃዎች ጉዞውን አስቁሞት እንደነበርም ተገልጿል። ነገር ግን አመራሩ ከመኪናው በመውረድ ወደ ግንባር እያቀኑ መሆኑን በመግለጽ የተቆጣውን ነዋሪ በማሳመን ወደ ተንቤን ጉዞ ቀጥሏል ተብሏል። ሰሞኑ እየወጡ ባሉ መረጃዎች ህወሓት አማጺ መቀለን ለቆ እየወጣ መሆኑ መገለጹ ይታወቃል። በትናንትናው ዕለት አመራሩ ሲሸሽ የድሮን ጥቃት ተሰንዝሮበት በርካታ አመራሩ መደምሰሱ ተገልጿል። ትግራይ የገባው ጥምር ኃይሉ ሽራሮን፣ ደደቢትን፣ አክሱምንና ሌሎችንም የገጠር መንደሮች መቆጣጠር እንደቻለ መረጃዎች ወጥተዋል። በእነዚህ ግንባር ውጊያዎችም በሺ የሚቆጠር የህወሓት ተዋጊው ተማርኳል። ከዚህም በተጨማሪ በርካታ ቁጥር ያለው የህወሓት ታጣቂው ተደምስሷል። ታንክ፣ መድፍ፣ ዙ 23 እና ሌሎችም በርካታ ከባድና ቀላል መሳሪያዎች በሰራዊቱ እጅ ገብተዋል። በተለይም ደግሞ በሽሬና በደደቢት ግንባር የህወሓት አማጺ ከባድ ሰብአዊና ቁሳዊ ኪሳራ እንዲደርስበት ተደርጎ መደምሰሱ ተገልጿል። ህወሓት በእነዚህ ግንባሮች ያሰለፈው ኃይል አብዛኛው ምርኮኛ፣ ሙትና ቁስለኛ እንደሆነ የግንባር ዘጋቢዎች ዘግበዋል። በሽሬ ግንባር 740 የህወሓት ታጣቂው መማረኩና ቅጥቀጣው ሲበረታበት እጅ መስጠቱ ተገልጿል። የተደመሰሰው ተዋጊም እጅግ ብዙ መሆኑ ተገልጿል። ሁለት ታንክ፣ ሁለት መድፍ፣ አንድ ዙ 23፣ ሰባት ስናይፐር፣ ሶስት መትረየስ፣ አምስት ዲሽቃና ሌሎችም በርካታ የቡድኑ ከባድና ቀላል መተኮሻዎች ተማርከዋል። በአሁኑ ሰዓትም ጥምር ኃይሉ የድል ግስጋሴውን አጠናክሮ በመቀጠል ለመቀለ ከተማ እየቀረበ ይገኛል። ይህ በእንዲህ እያለ በራያ ግንባር ህወሓት ታጣቂው ተደምሶና ተማርኮ እያለቀበት ይገኛል። በቆቦና በአላማጣ ህወሓት በዛሬው ዕለት እጅግ ከባድ የአየር ድብደባ እንደተፈጸመበትም ተገልጿል። አየር ኃይል ለእግረኛ ጦሩ አስደናቂ ሽፋን በመስጠት ቡድኑን ለመደምሰስ ከፍተኛ አስተዋጽኦ አበርክቷል። አዳኞቹ ድሮኖች በአላማጣ ግንባር በከፍተኛ ከፍታ ከፍ ብለው በመብረር መብረቃዊ ጥቃት ሰንዝረዋል። በጥቃቱም በመቶ የሚቆጠር የህወሓት ታጣቂው ተደምስሷል። ቀላል የማይባል ተዋጊውም ቁስለኛ ሆነዋል። ከዚህም በተጨማሪ ቡድኑ ያጠመዳቸው ታንክና መድፎችም ወደ አመድነት ተቀይረዋል። ድምሰሳ የደረሰበት ህወሓትም በአሁኑ ሰዓት አላማጣን ለቆ እየፈረጠጠ ይገኛል። የግንባር ዘጋቢው ጥምር ኃይሉ ያገኘውን የአየር ሽፋን ተጠቅሞ የቡድኑን ከባድ ምሽግ በመደርመስ ወደ አላማጣ እንደገባና ቡድኑን ጠራርጎ ለማውጣት ከፍተኛ ተጋድሎ እያደረገ ይገኛል ተብሏል። የህወሓት አማጺ የከተማ ጦርነት ለማድረግ በማሰብ ከድምሰሳ የተረፈ ኃይሉን ወደኋላ እያደረገው ይገኛልም ተብሏል። ሆኖም ግን ከፍተኛ ድምሰሳ ተፈጽሞበት የተፈረካከሰ ህወሓት ካሁን በኋላ ለሰዓታት እንኳን ቢሆን በአላማጣ ከተማ የመቆየት አቅም አይኖረውም ተብሏል። በተመሳሳይ በቆቦ ግንባርም የህወሓት አማጺ ከባድ ድምሰሳ እየተፈጸመበት ይገኛል ተብሏል። ጥምር ኃይሉ በቡድኑ ላይ ያለ እረፍት ጠንካራ እርምጃ እየወሰደ መሆኑ ተገልጿል። በዚህ ግንባርም አየር ኃይል በቡድኑ ላይ ጥቃት እንደሰነዘረ መረጃዎች ወጥተዋል። የህወሓት አማጺ ቆቦ ከገባ ጊዜ አንስቶ የመንግስት ትላልቅ ተቋማት እየዘረፈና እያወደመ እንደሚገኝ ይታወቃል። ከዚህም በተጨማሪ ወራሪው ፋኖ ናቸው ያላቸውን ወጣቶች እየገደለና እያፈናቸው ይገኛልም ተብሏል። የህወሓት አማጺ ካለምንም ውጊያ ወደ ቆቦ ሰተት ብሎ የገባ ቢሆንም አሁን ተቀጥቅጦ ሊወጣ ጫፍ ላይ መሆኑ ተገልጿል። በራያ ግንባር በቆቦና በአላማጣ በመቶዎች የሚቆጠሩ የህወሓት ታጣቂዎች እንደተማረኩም የመረጃ ምንጮች አስታውቀዋል። በሁመራ፣ በአበርገሌ፣ በደባርቅ እንዲሁም በሌሎችም ግንባሮች የህወሓት አማጺ ከባድ ድምሰሳ እየተፈጸመበት ስትራቴጂክ ቦታዎችን እየተነጠቀ ትጥቁን እያስረከበ እየፈረጠጠ ይገኛል። በሌላ ዝግጅት የሌሎችን ግንባር አሁናዊ መረጃዎች ይዘንላችሁ የምንቀርብ ይሆናል። ወደ ሌሎች መረጃዎች ስናልፍ ለዘመናት ህዝቦችን ያስተሳሰረውን ገመድ አሸባሪ ህወሓት በኢብሪት ተነሳስቶ ለመበጠስ እየሰራ ነው ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገልጸዋል።
የመከላከያ ሰራዊትና ሌሎች ጸጥታ ኃይሎች ጦርነቱን በመመከት ያደረጉት ያለው ተጋድሎ ኢትዮጵያ በደምና አጥንታቸው ሉዓላዊነቷን የሚያስከብሩ ልጆች ዛሬም እንዳሏት ማሳያ ነው ሲሉም ርዕሰ መስተዳደሩ ተናግረዋል። ርዕሰ መስተዳደሩ ዶክተር ይልቃል በሰጡት መግለጫ እንዳሉት አሸባሪ ህወሓት ኢትዮጵያን ለማፈራረስ አልሞ ለሶስተኛ ጊዜ ጦርነትና ወረራ ከፍቷል። መንግስት ለሰላም ካለው ጽኑ ፍላጎት ኮሚቴ በማዋቀር አጀንዳዎችን በመለየትና ያለምንም ቅድመ ሁኔታ ለሰላም ፍላጎቱን ቢያሳይም እብሪተኛ ህወሓት ዛሬም ሰላምን ወደ ጎን ብሎ ፍላጎቱን ለማሳካት ጦርነት ብቸኛ አማራጭ አድርጓል ብለዋል። በከፈተው ጦርነትም ኢትዮጵያን ለውጭ ጠላት አሳልፎ ለመስጠት መነሳቱ ሳይበቃ በአዋሳኝ አካባቢ የሚገኙ የአማራና የአፋር ህዝቦች ላይ ግድያ፣ የአካል ማጉደል እንዲሁም የንብረት ዘረፋና ውድመት እየፈጸመ መሆኑን አስረድተዋል። በዚህም የሽብር ቡድኑ ዳግመኛ ታሪክ ይቅር የማይለው በደል በህዝብ ላይ ማድረሱንም ቀጥሎበታል ብለዋል። በእብሪተኝነትና በደመኝነት ተነሳስቶ የህዝቦችን የቆየ አብሮነት ለመበጣጠስና ግንኙነታቸውን ለማሻከር ቆርጦ መነሳቱንም ተናግረዋል። የትግራይ ህዝብ ከአማራ ህዝብ ጋር አብሮ የመኖር የመስራት የማደግ ህልምና ፍላጎት ያለ መሆኑን የአማራ ክልል መንግስትና ህዝብ በጽኑ ያምናል ሲሉም ርዕሰ መስተዳደሩ ተናግረዋል። የኢትዮጵያ መከላከያ ሰራዊትና ሌሎች ጸጥታ ኃይሎች ለሀገርና ለህዝብ ህልውና እየከፈሉት ባለው መስዋዕትነት የነጻነትና ሉዓላዊነት ጠንካራ ማሳያ መሆናቸውንም ገልጸዋል። የወገን ጦር አባላት የሽብር ቡድኑን በመከት እያደረጉት ያለው የጀግንነት ተጋድሎ ኢትዮጵያ በደምና አጥንታቸው ሉዓላዊነቷን የሚያስከብሩ ልጆች ዛሬም እንዳሏት ማሳያ ነው ሲሉም ተናግረዋል። በሌላ መረጃ ዓለም አቀፍ ማህበረሰብ መንግስትና አሸባሪን ህወሓት በእኩል ሚዛን ላይ አኑሮ መመልከቱ በፍጹም ተገቢነት የሌለው ተግባር መሆኑን በቻይና ኢትዮጵያ አምባሳደር ተሾመ ቶጋ ገልጸዋል። አሸባሪ ህወሓት ህጻናትን ለጦርነት በማሰለፍና የህዝብ ማዕበል በማንቀሳቀስ በአማራና በአፋር ክልሎች ለሶስተኛ ጊዜ ጦርነት ከፍቷል። መንግስት ለሰላም ሲል የዘረጋውን እጅ በመተው መሳሪያ አንግቦና የሰው ማዕበል አሰልፎ በመምጣት የእልቂትና ውድመት ዓላማ አንግቦ እየሰራ መሆኑንም ገልጸዋል። ከኢዚያ ጋር ቆይታ ያደረጉት አምባሳደር ተሾመ ቶጋ የህወሓት አማጺ በጥፋት መንገዱ ቀጥሎ የሰላም ጠንቅ መሆኑን ገልጸዋል። የጥፋት ቡድኑ ከድርጊቱ በተቃራኒ በመጮህ ዓለም አቀፍ ማህበረሰብ ለማሳካት ዓለም አቀፍ ማህበረሰብን ለማሳሳት እየሰራ ስለመሆኑም ተናግረዋል። ሆኖም ግን የህወሓት አማጺ የከፈተው ውጊያ በማቆም የመንግስትን የሰላም አማራጭ እንዲከተል ዓለም አቀፍ ማህበረሰብ ጫና ማሳደር ይጠበቅበታል ብለዋል። ዓለም አቀፉ ማህበረሰብ አካፋን አካፋ የሚልበትና አሸባሪውን ህወሓትን አሸባሪ ብሎ መጥራት ሲገባው ዓለም አቀፍ ማህበረሰብ መንግስትና አሸባሪ ህወሓትን በእኩል ሚዛን ላይ አኑሮ መመልከቱ በፍጹም ተገቢነት የለውም ሲሉም ተናግረዋል። በመሆኑም የሀገር ሉዓላዊነትን ለማስጠበቅ እየጣረ ያለን መንግስትና በጦርነት አዙሪት ውስጥ ያለን ቡድን ለያይቶ በመመልከት ለትክክለኛ ፍትህ መቆም ይገባል ብለዋል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎች በዚሁ ተጠናቀዋል። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ኢትዮ ሚዲያን ሰብስክራይብ በማድረግ ቤተሰብ ይሁኑ።